የሰላሳ ሁለት ዓመቱ የአእምሮ ክፍል ታካሚ ድንገት በትውከትና በቁርጠት የታጀበ የሆድ ህመም ያጣድፈዋል። ቤተሰቦቹ ወደ አሚን አጠቃላይ ሆስፒታል ይዘውት ይሄዳሉ። የተቀበሉት የጤና ባለሙያዎች ወደ ውስጥ ደዌ ስፔሻሊስት ያመሩታል። ዶክተር ካሳ ታምሩ በአሚን አጠቃላይ ሆስፒታል የውስጥ ደዌ ስፔሻሊስት ናቸው። ታማሚው እኛ ጋር ፎሎ አፕ ረጅም ጊዜ ክትትል በተለያዩ ህመሞች ይመጣል፣ እኔ ጋር ይታከማል። የአእምሮ ታካሚ ነው። አእምሮ የአእምሮ ሳይካትሪስት ነው የሚያክመው፣ ግን ሌላ ህመም ሲኖር እኔ ጋር ይታከማል። አጋጣሚ ይሄ የሆነው ሶስት ሳምንት በፊት ሆዱን ያመውና ኃይለኛ ቁርጠት፣ ከምግብ በኋላ ምግብ ማስመለስ፣ ምግብ አለመርጋት እና ከጊዜ ጊዜ በሶስት ሳምንት ጊዜ ውስጥ ሰውነቱም የመቀነስ አዝማሚያ ሲያዩ ቤተሰቦቹ አመጡት። አየሁት። ስጠይቀው ታማሚው የመድኃኒቱን የአእምሮ ህክምና በትክክል ክትትል ስለሚያደርግ ትንሽ ጥሩ ነው የሚጠየቀው፣ በትክክል ይመልሳል። ስጠይቀው ማንኪያና ምስማር፣ የተለያዩ ምስማሮችና ማንኪያም ውጭ ነበር አለ። ጊዜውን በደንብ ያስታውሳል። ሶስት ሳምንት በፊት ውጭ አለው አለ። ያንን መሰረት አድርገን ኤክስሬይ አስነሳን። ኤክስሬይ ስነሳ ያው እውነት ነው፣ ሆድ ውስጥ ባድ ነገሮች ይታያሉ። አንድ ሚስማርና ሁለት ማንኪያ በውስጡ የተገኘው የአእምሮ ህመምተኛ በአፋጣኝ ወደ ቀዶ ጥገና ክፍል እንደሚያመራ ነበር የሚጠበቀው። የሆነው ግን እንደዛ አይደለም። የነ ዶክተር ካሳ ታምሩ ቡድን ያለ ቀዶ ጥገና በኢንዶስኮፒ ብረታ ብረቶቹን ከታካሚ ሆድ ለማውጣት ይወስናል። ዝግጅት አድርገን ሙሉ ማደንዘዣ ተጠቅመን ወደ ሳምባውም እንዳይሄድ ስናወጣ፣ ወደ ሌላ ቦታ እንዳይሄድ፣ ሌላ ችግር እንዳያመጣ በምናወጣበት ሰዓት ሌላ ችግር አንዳንድ ጊዜ የአንጀት ላይ ቲር መቅደድ፣ መብሳት፣ እንደዚህ ነገሮች መድማት፣ ሌላ ችግር ኮምፕሊኬሽን ሊያጋጥም ይችላል እና ያን በማስከተል መንገድ በጣም ጥንቃቄ የተሞላበት በልዩ በኢንዶስኮፒ እና ከኢንዶስኮፒ ጋር በተገናኘ የምንጠቀማቸው ዘመናዊ መሳሪያዎች አሉ። ኢንዶስኮፒ ተጠቅመን አብረን መሳሪያውን ተጠቅመን አውጥተናል ማለት ነው። ሶስቱንም በተሳካ ሁኔታ አውጥተን ወዲያው ታማሚው ከመደጃው ነቅቶ ወደ ቤቱ በሰላም ሄደዋል ማለት ነው። በጊዜው 30 ደቂቃ እስከ 45 በትክክል አላስኩም፣ 30 ደቂቃ እንደዛ ፈጅተዋል። ምክንያቱም ሙሉ መደጃ መስጠት ነበረብን። ከዛ ሶስት ባዕድ ነገሮች ናቸው፣ ትልልቅ ነገሮች ናቸው። ርዝመታቸው ከ10 ሴንቲ በላይ ይሆናሉ፣ 11 ሴንቲሜትር ነው ማንኪያው። ይህን ለማውጣት በጣም ጥንቃቄ የተሞላበት ስለነበር ሶስት አራት ተመላልሶ በኢንዶስኮፒ ተመላልሶ ማውጣት ስለሚያስፈልግ በዛ መሰረት 45 ደቂቃ አካባቢ ፈጅተዋል። ኢንዶስኮፒ ካሜራ ሲስቴም አለው። አሁን ዘመናዊ ኢንዶስኮፒዎች ካሜራ ሲስቴም፣ ግልጽ የሆነ ካሜራ ሲስቴም አላቸው። በደንብ ጉልህ ሆኖ ያሳያል። ማግኒፋይ ማድረግ ይችላል፣ አጉልቶ ማሳየት ይችላል። ማንኛውም ነገር ማየት እንችላለን። በኢንዶስኮፒ ገብተን ፍሌክሲብል ነው፣ በጣም ተጣጣፊ ናቸው። ከዛ ጋር ደግሞ ከኢንዶስኮፒ ጋር ቻኔል አለው፣ ቀዳዳዎች አሉት። ኢንዶስኮፒ ቀዳዳዎች ውስጥ አስገብተን በኢንዶስኮፒ አስገብተን የምንፈልገው ነገር ኢቭን እጥም ሌሎች ነገሮችም እንሰራበታቸዋል። ባዕድ ነገሮቹ ከኢንዶስኮፒ ከላይ ኢንዶስኮፒ እስከ ትንሹ አንጀት ዲድ ነው የምንለው ሁለተኛ ሰከንድ ፓርት ወይም ሰርድ ፓርት በጣም ከገፋን ድረስ ነው መሄድ የምንችለው በኢንዶስኮፒ በላይ በኩል ማለት ነው። ከታች በኮሎኖስኮፕ በትልቁ አንጀትና ትንሽ አንጀት ውስጥ የተወሰነ መግባት መሀል ላይ ያለውን መሀል ላይ ረጅም ስለሆነ አንጀት በጣም ትንሹ አንጀት በጣም ረጅም ስለሆነ መሀል ላይ ታች ዘርሶ መሀል ላይ ገብቶ ተቀርቅሮ ከሆነ በኢንዶስኮፒ የማንደርስበት ከሆነ ዞሮ ዞሮ አሁን በኦፕራሶን ነው የሚወጣው። የ32 ዓመቱ የአእምሮ ህመምተኛ በነ ዶክተር ካሳ ታምሩ ውጤታማ የኢንዶስኮፒ ህክምና፣ ሁለት ማንኪያና አንድ ሚስማር ከሆዱ ወጥቶለት በመልካም ጤንነት ወደ ቤቱ ተመልሷል። ይህን መሰል ችግሮች በተደጋጋሚ ሊያጋጥሙ ይችላሉ። በተለይ የአእምሮ ህሙማንና በህፃናት ላይ የመከሰት እድሉ ሰፊ ነው። ዶክተር ካሳ ምክር አላቸው። ብዙውን ጊዜ ህፃናቶች ላይ ነው ኮመን እንደዚህ ነገር ህፃናቶች ያው ትንሽ እድሜ 3 ዓመት 4 ዓመት ከዛ ተቻሉት ሁሉ ነገር ወደ አፋቸው ይወስዱና ይውጡታል በድንገት ማለት ነው። ሌላ ደግሞ አዋቂዎችም ላይ ይኖራል። አዋቂዎች በሁለት ምክንያት አንዳንዶቹ የአእምሮ ታማሚ የሆኑ ከሆነ በህመሙ ምክንያት የተለያዩ ባዕድ ነገሮችን ይውጣሉ። ራስ ማጥፋት ሲፈልጉ ባዕድ ነገሮችን ሊውጡ ይችላሉ። አንዳንድ ትንሽ ነገሮች ሰውነት ላይ ጉዳት የማያመጡ ኬሚካል የሌላቸው ከሆነ መርዛማነት የሌላቸው መናየቶች እንትኖች ከሆኑ ማየት ይቻላል። ኦብዘርቭ ዌት ኤንድ ሲ የምንለው መጠበቅ ይቻላል። በራሱ በታች በተፈጥሮ መንገድ ሄዶ በሰገራ እንደወጣ መጠበቅ ይቻላል። ግን ትልልቅ ነገሮች አሁን እንዳሁኑ አይነት ነገሮች፣ ሌሎች ደግሞ ባድ ነገሮች፣ ከባድ መርዛማ የሆኑ ባትሪ አይነት ነገሮች ከሆኑ ግን በተቻለ መጠን መውጣት አለባቸው። ካልወጡ ሌላ ችግር ያመጣሉ። አሁን ይሄ በአጋጣሚ የተቀረቀረ ቦታ ላይ ችግር አላመጣም እንጂ ብዙ ጊዜ
سكوي زكابي اللون بمقودات لباسات شلال كبزا ولا وده كبار كومبليكيشن لاس كبار شلال وسبب يومنا يكمنا يسوي يوم هيوتيم هذا قاله يهيت لال بزوم زي بقى نقرش مجمع رابي كويت مجمع رجع تو بوستن ولا هنيا سفر جزء من الوستن زكابي ثلاثة يسوس عرب بطالي لال فوق شلالنا እንደዛ ቦታ ሲገባ ወዳው ሳይቆይ እንደተለይ ምግብ ነክ ነገሮች ሰፊ እንትን ስጋ ነገሮች እንደዚህ ወደው ቦታ ከዘጉ ኃይለኛ ህመም ድረት ህመም ሊኖር ይችላል የማስታወክ ነገር ምራቅ ማውጥ አፉስት ምራቅ ማብዛት እና የማፈስ ስሜቶችም ላይ ከሆነ ወደ መተፈሻ ከተጋለ ከሆነ የማፈስ ስሜቶችም ሊያሳዩ ይችላሉ።